በደቡብ ክልል ኢትዮጵያ በተከሰተው እጅግ አሳዛኝ አደጋ በርካታ መረጃዎች አሁንም መውጣታቸውን የቀጠሉ ሲሆን ልብ የሚሰብሩና የሚያሳዝኑት ሰዎች አሁንም በየሶሻል ሚዲያው መዘዋወራቸውን ቀጥለዋል። በዚህ አደጋ ሕይወቱን ያላጣ ማንም የለም ማለት ይቻላል። በዛሬው ጥንክራችን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጠበቁ የነበረውን ድርጊት በደቡብ ክልል ኢትዮጵያ ማከናወናቸውን በርካቶችን አነጋግሯል። የጉራማይሌ ሚዲያ በሰበር መረጃው ጠቅላይ ሚኒስትሩ በጎፋ ምን አደረጉ? ስለ ጎፋ በርካቶች የተለያዩ ሀሳቦችን ሲሰጡ ጠቅላይ ሚኒስትሩ ምን አሉ የሚለውን የምንነግራችሁ ሲሆን በሌሎች ጥንክሮች በዛው አካባቢ የተከሰቱ አዳዲስና ወሳኝ መረጃዎችን ወደ እናንተ ማድረሳችንን ስንቀጥል የጉራማይሌ ሚዲያ በጎፋ ዞን የተከሰቱ እያንዳንዱን አዳዲስ ጉዳዮች ወደ እናንተ እያደረሰ ይገኛል። ዛሬም በጎፋ ከጠቅላይ ሚኒስትሩ ጀምሮ እስከ ታች ያሉ ጉዳዮችን የተሰሙትን በሙሉ ወደ እናንተ የምናደርስ ሲሆን ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝሩ ሁሉንም ነገር ትመለከታላችሁ። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ የምናደርሳችሁ እጅግ ወሳኝና ሰበር መረጃዎች እንዲደርሷችሁም የደውል ምልክቷን መጫንና ሰብስክራይብ ማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በአራቱ ማዕዘን የኢትዮጵያ አቅጣጫዎች የተሰሙ ወሳኝ መረጃዎችን ወደ እናንተ እናደርሳለን። ዛሬ ከኔ ጋር ቆይታ ስታደርጉ ስለ ጠቅላይ ሚኒስትሩ የጎፋ ቆይታ የምነግራችሁ ነገር ይኖራል፣ ይደመጣል። ባለፈው ሰኞ በደቡብ ኢትዮጵያ ክልል የደረሰው የመሬት መንሸራተት ከአካባቢው ነዋሪዎች መካከል የበርካታ ቤተሰቦች አባላትን ሕይወት ቀጥፏል። ልጆችን ያለ አባትና እናት፣ ወላጆችን ያለ ልጆች፣ ነዋሪዎችን ያለ ወዳጅ ዘመድ አስቀርቷል። መሰለች ጎሳም ይህ ከባድ ሀዘን ከገጠማቸው ነዋሪዎች አንዷ ናት። በአደጋው ባሏንና ሁለት ልጆቿን አታለችም። የባለቤቷንና የአንድ ልጇን አስክሬን ያገኘችም ሲሆን አንደኛው ልጇ ግን ላለፉት አምስት ቀናት እየተፈለጉ ካሉት መካከል ነው። መሰለች ከሰኞ ጀምሮ ለባሏና ለልጆቿ እያለቀሰች ከአደጋው ስፍራ አልተለየችም። አደጋው ከደረሰ አምስት ቀናት ያለፉ ቢሆንም ተስፋ አልቆረጠችም። ብቻዋን ላለመቅረት አንደኛው ልጇ ይገኛል ብላ በደበዘዘ ተስፋ እየጠበቀች ትገኛለች። በጎፋ ዞን ኬንቾ ሻቻ ጎዝዲ ቀበሌ የደረሰው የመሬት መንሸራተት አደጋ እስካሁን 500 የሚጠጉ ግለሰቦችን ሕይወት እንደነጠቀ ሲነገር፣ በርካቶች ከቁፋሮ ውስጥ አለመውጣታቸው ደግሞ የአደጋውን ክፋት ያሳያል። የህዝብ ተወካዮች ምክር ቤትም የአደጋውን አሰቃቂነት መሰረት አድርጎ ከዛሬ ቅዳሜ ሐምሌ 20/2016 ዓ.ም ጀምሮ ለሶስት ቀናት የሚቆይ ብሔራዊ የሐዘን ቀን ማወጁን ባደረስናችሁ ጥንክር ነግረናችኋል። ታዲያ እንደ መሰለች ሁሉ በርካቶች ቤተሰቦቻቸውን በሙሉ ያጡ በዚህ ስፍራ በርካቶች ናቸው። ስለዚህ በምስሉ ላይ ስለምትመለከቱት አንድ ህፃን ልጅ ጉዳይ ልንገራችሁ። ይህ ከቤቱ ከተቆለፈ በር ላይ ቁጭ ብሎ አዝኖና ተክዞ የምታዩት ህፃን ቤተሰቦቹን በጉጉት እየጠበቀም ወደ ቤት ለመግባት እየፈለገ ያለ ህፃን ነው። ቤተሰቦቹን እየጠበቀም በሩን ከፍተው ወደ ቤት ገብቶ በቤት ውስጥ የለመዳቸውን ክንውኖች እስኪያከናውን በጉጉት ይጠብቃል። ነገር ግን እንዳለመታደል ሆኖ ይህ የምትመለከቱት ህፃን የደረሰውን ነገር አላወቅም። ማሙሽ ቤቱን የሚከፍትለት አቶ በሩ ላይ ቤተሰቦቹን ቢጠብቅም ይህ በምስሉ ላይ የምትመለከቱት ህፃን ግን ሁሉም ቤተሰቦቹ በደቡብ ክልል በጎፋ ዞን በደረሰው የመሬት መንሸራተት አደጋ ህይወታቸው አልፏል። ሁሉም ቤተሰቦቹ ህይወታቸው ማለፋቸውን ያላወቀው የህፃን ግን በጉጉት ከታች በፎቶ እንደምታዩት ቤቱ ዝግ ስለሆነ ቁጭ ብሎ እየጠበቃቸው ይገኛል። ታዲያ አጠገቡ ያሉ ጎረቤቶች እንደሚናገሩት ከሆነ ሁሉም የቤተሰቡ አባላት በመሬት ናዳው እንደተቀበሩና ህይወታቸው እንዳለፈ ሲናገሩ እሱ ብቻ መትረፉን ይናገራሉ። ለዚህ ልጅ ማን ቤተሰቦቹ እንደሞቱ ምን ብሎ ይንገረው? በዚህ እድሜ ውስጥ እንዴት የቤተሰቦቹን ሞት ሊረዳና ሊገነዘብ ይችላል? በአደጋው እናትና አባቱን ጨምሮ ሁሉንም ቤተሰብ ያጣው ይህ ህፃን ጎረቤቶቹ በቻሉት አቅም ሁሉ ሊንከባከቡት እየሞከሩ ይገኛሉ። እንደዚህ ህፃን ሁሉ አባት ልጁን፣ ልጅ አባቱን፣ እናት ባሏንና ልጇን፣ ልጅም አባትና እናቱን ያጡ ጓዳ ይቁጠራቸው። በርካቶች በእንደዚህ አይነት ጉዳዮች በርካቶችን ያጡ ሲሆን እርስ በርስ ማን እንደሞተ እስከማይታወቅ ድረስ አሁንም የአስክሬን ፍለጋው ቀጥሏል። አምስት ቀናት ያለፉት ይህ አደጋ ከአሁን በኋላ ከመሬት ውስጥ ማንም በህይወት እንደማይተርፍ ግልጽ ቢሆንም ለቤተሰብ የሞተውን አካል ማየትና መቅበር እንዲቆርጥለት እርሙን እንዲያወጣ ያደርጋልና አሁንም ሁኔታዎች እንደቀጠሉ
የተሰማ ነው። በአካባቢው ከባድ ዝናብ እየጣለ ቢሆንም የሞቱ ሰዎች አስከሬንን የማውጣቱን ጉዳይ ግን እንዳላንጓተተውና በርካቶች ይህንን ጉዳይ አሁንም በየስፍራው እያጋሩት የቻሉትን ደግሞ በቁፋሮ ከመሬት ውስጥ የተቀበሩትን ለማውጣት እየሞከሩ እንደሆነ መረጃዎች ያሳያሉ። በርካቶች ሲተቹና ሲያነሱት የነበረው የታዋቂ ግለሰቦችና የተጽዕኖ ፈጣሪ ግለሰቦች ወደ ስፍራው አለማቅናት፣ በማህበራዊ ሚዲያዎች አለማጋራት በተጽዕኖ ፈጣሪዎች ጆሮ ገብቶ አሁን ግን ይበል በሚያሰኝ ደረጃ ተጽዕኖ ፈጣሪ ግለሰቦች ወደ ስፍራው በማቅናት በገንዘብ ድጋፍ በማድረግ የቻሉትን እያደረጉ ይገኛሉ። ድምፃዊ ቴድሮስ ካሳሁን ወይም ቴዲ አፍሮ ቀዳሚ በመሆን በትላንትናው ዕለት በእናት ባንክ በኩል 1,000,000 የኢትዮጵያ ብር ለሟች ቤተሰቦች መለገሱ ሲሰማ፣ ዛሬ ደግሞ ወጣቱ ድምፃዊ ያሬድ ነጉና ጓደኞቹም ወደ ጎፋ ዞን ገዜ ጎፋ ወረዳ ድጋፍ ይዘው እንደሄዱ ተሰምቷል። ያሬድ ነጉ እንደዚህ ሲል ተናግሯል። ሐዘናችን ጥልቅ ነው። ድጋፋችን በዚህ አያበቃም። በማንኛውም ጊዜ ለእናንተ እዚህ እንገኛለን ሲል የተናገረ ሲሆን፣ ድምፃዊ ያሬድ ነጉም ከወጣት ድምፃውያን ግንባር ቀደም ሆኖ ወደ ስፍራው ማቅናቱ በርካቶችን ያስደሰተ ተግባርም ሆኗል። እነዚህ ግለሰቦች ወደ ስፍራው በማቅናት የቻሉትን ያህል ድጋፍ ያደረጉ ሲሆን በስፍራው ላዘኑና ለተጎዱ ሁሉ የቻሉትን ማድረጋቸው ተሰምቷል። ያሬድ ጓደኞቹን በማስተባበርም የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብነት የሚውሉ ግብዓቶችን በአይሱዙ አስጭኖ የአደጋው ስፍራ ድረስ በመገኘት በአስክሬን ፍለጋ ስራ ላይም እንደተሰማራ በስፍራው የተገኙ ምንጮች ለጉራማይሌ ሚዲያ አስታውቀዋል። ሌላኛውና በትልቅ ጉጉት ሲጠበቅ የነበረው የጠቅላይ ሚኒስትሩ ጉዞ ወደ ጎፋ ያደረጉት ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለት ቀናት በፊት ነበረ የሀዘን መግለጫቸውን በጎፋ ህይወታቸውን ላጡና ለቤተሰቦቻቸው ያደረሱት። ታዲያ ዛሬ ማለዳ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በመሬት መንሸራተት አደጋው ጉዳት የደረሰባቸውን ወገኖች ማጽናናታቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመሬት መንሸራተት አደጋ ጉዳት የደረሰባቸው ወገኖችን አደጋው የደረሰበት ስፍራ ላይ በመገኘት አጽናንተዋል። ጠቅላይ ሚኒስትሩ በአደጋው ህይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሀዘን ገልጸው በስፍራው በመገኘት ተጎጂዎችን ማጽናናታቸውም ታውቋል። ከጠቅላይ ሚኒስትሩ በተጨማሪም ቀዳማዊት እመቤት ዝናሽ ታያቸውና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። የህዝብ ተወካዮች ምክር ቤት በትላንትናው ዕለት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንጮ ቀበሌ በደረሰው የመሬት መንሸራተት አደጋ ህይወታቸውን ባጡ ዜጎች ከዛሬ ጀምሮ ለሶስት ቀናት የሚቆይ ብሔራዊ የሀዘን ቀን መታወጁም ይታወሳል። የጠቅላይ ሚኒስትሩ በስፍራው መገኘት በርካቶችን ያስደሰተና በተለይም በስፍራው ያሉ ግለሰቦችን ያጽናና እንደሆነ ሲሰማ፣ ጠቅላይ ሚኒስትሩ በስፍራ ተገኝተው ቤተሰቦችን እንደዚሁም ደግሞ ህይወታቸውን ያጡ ግለሰቦችን መመልከት፣ አደጋው የደረሰበትንም ስፍራ ከባለቤታቸው ጋር መመልከት ችለዋል። ከእሳቸው ጋር በርካታ ባለስልጣናት ወደ ስፍራው ያቀኑ ሲሆን ዛሬ በተሰሙ መረጃዎች ደግሞ የድጋፍ ጉዳዩ እንደቀጠለና ወደ ጎፋ ዞን የሚላከው የድጋፍ አይነት መቀጠሉ ሲሰማ የተባበሩት አረብ ኤምሬትስም ለጎፋ ዞን ድጋፍ መላኳ ተሰምቷል። በተለያዩ ጊዜያት አጋር የሆነችው አረብ ኤምሬትስ በመሬት መንሸራተት ጉዳት ለደረሰባቸው ኢትዮጵያውያን የሰብአዊ ድጋፍ መላኳ ተሰምቷል። አረብ ኤምሬትስ 75 ቶን ምግብ ነክና ሌሎች ቁሳቁሶችን ድጋፎችን ነው የላከችው። በጎፋ ዞን መሬት መንሸራተት አደጋ የደረሰበት ስፍራ አስክሬን የማፈላለጉ ሁኔታ የቀጠለ ሲሆን የአደጋ ስራ አመራር ኮሚሽን ከአረብ ኤምሬትስ የተላከውን ሰብአዊ ድጋፍ ተቀብሎ በቀጥታ ለተጎጂዎች የሚያደርስ መሆኑንም ሚኒስትር ዴታው በመግለጫቸው አስታውቀዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ አክለውም የተባበሩት መንግስታትና የተለያዩ ሀገራት መሪዎች በአገሪቱ ለደረሰው የመሬት መንሸራተት አደጋ የተሰማቸውን ሀዘን መግለጻቸውን ጠቁመዋል። በተያያዘ ሚኒስትር ዴታዋ አደጋው በደረሰበት ስፍራ ላይ እስካሁን የተገኘ አስክሬን ቁጥር 231 መድረሱን በመግለጽ ተጎጂዎችን የመፈለጉ ስራ አሁንም መቀጠሉን አስታውቀዋል። በአደጋው ከ500 በላይ ዜጎች መፈናቀላቸውን በመግለጽ ለእነዚህ ዜጎች የአስቸኳይ ጊዜ እርዳታ በፌዴራል መንግስትና በተለያዩ አካላት የቀረበ መሆኑንም አስረድተዋል። የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ ኦቻ ባሳለፍነው ሐሙስ ባወጣው መግለጫ መሬት መንሸራተት አደጋው ህይወታቸው ያለፈ ሰዎች ቁጥር 257 መድረሱን መግለጹ ይታወሳል።
ገልጿል። በአደጋው ጉዳት የደረሰባቸው ሰዎች ቁጥር እስከ 500 ሊደርስ እንደሚችል ያስታወቀው ኦቻ በአካባቢው የሚገኙ ለአደጋ ተጋላጭ የሆኑ 15,000 ሰዎችን ወደ ሌሎች አካባቢዎች ለማዘዋወር እንቅስቃሴ መጀመሩን ነው ይፋ ያደረገው። ቁፋሮ በኤክስካቫተርና በሌሎችም ማሽኖች ለማድረግ ሀሳቦች ቢኖሩም የአካባቢው መልክዓ ምድር አመች ባለመሆኑ ቁፋሮ በሰዎች ኃይል ለመቀጠል ተወስኗል ነው የተባለው። ውድ የጉራማይል ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጅ የጉራማይል ሚዲያ ነው። በጎፋ ዞን በመሬት መንሸራተት አደጋ ሕይወታቸውን ያጡ ግለሰቦችን የተሰማንን ጥልቅ ሐዘን እየገለጽን ለሟች ዘመዶች ቤተሰቦችና ወገኖችም ከልብ መጽናናትን እየተመኘን በያሉበት ሁሉም ፈጣሪ እንዲያጽናናቸው እንመኛለን። ታዲያ የእርዳታ ጉዳዮች አሁንም የቀጠሉ ሲሆን ሁሉም የቻለውን እንዲያደርግ የተለያዩ የባንክ አካውንቶች በየስፍራው እየተዘዋወሩ ይገኛሉ። ከሐሰተኞች የባንክ አካውንት እየተቆጠባችሁም ትክክለኛ የእርዳታ እጃችሁን ለጎፋ ዞን በትክክለኛው አካውንቶች እንድትዘረጉ ጥሪ እያስተላለፍን በስፍራው የሚሰሙ አዳዲስና ወሳኝ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። በዛሬው ጥንክራችን ስለ ጎፋ ዞን፣ ስለ ጠቅላይ ሚኒስትሩ፣ ስለተባበሩት ኤምሬትስ፣ ስለ ያሬድ ነጉ እንዲሁም ስለተለያዩ ጉዳዮች በጎፋ ዞን ስለተከሰቱ ወደ እናንተ አደረስን። ለቻናላችን አዲስ የሆናችሁ የደውል ምልክቷን መጫንና ሰብስክራይብ ማድረግ ለቻናላችን ቤተሰብ እንድትሆኑ በየዕለቱ የምናደርሳቸው ጥንክሮች እንዲደርሷችሁ ስለምታደርጉም ሰብስክራይብ እንድታደርጉና ቤተሰብ እንድትሆኑ በአክብሮት እየጋበዝን ይህ መረጃ ለበርካቶች እንዲደርስ ላይክና ሼር ማድረግ አትርሱ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።